ሰው ከዱር አራዊት ጋር የሚጣልባቸው ጠባብ ክፍሎች፣ ሰው የሚታጎርባቸው ጉድጓዶች፣ ሰው ግርፋት የሚቀበልባቸው ስፍራዎች። ይህ በመደበኛ ስሙ የሶማሌ ክልል ማዕከላዊ ማረሚያ ቤት በተለምዶ አጠራሩ ጀሎ ኡጋዴን ገጽታ ነው። ለበርካታ ዓመታት ከ4000 በላይ ሰዎች ታስረውበት የነበረው ስፍራ ዛሬ ለሙዚየምነት ከመታደሱ በፊት ጓዳ ጎድጓዳው ባለብዙ ጉድ እንደሆነ ይነገራል። የእስር ቤት ስፍራው የመጀመሪያ ክፍል የትልቁ ጉድ መፈጸሚያ ነው። ሰው ከዱር አራዊት ጋር ይታሰርበት የነበረ ቦታ። እዚህ የሚኖሩት ነብር ነበረ። ጠጥካ ያለው ውሕር እንጂ ማርክ ነብሮቹን ሰዎቹን ነበር የሚያስገቡት። አብስተ ማርክ ለሶ ሳሮ እስረኞቹ ከዛ አውጥቶት ሩህ አለ ቅጣት አዩ እና ቅጣት ሲፈጽምበት ወለጉለ ሕረይን እዚህ ጋር በአብሮት ያስገባሉ። እዚህ ጋር እንትና ነበረ ማና አምባሳው ነበረ። እዚህ ጋር ደግሞ ጂፕ፣ እዚህ ጋር ደግሞ ንብሮ። ሰው ምንም ነገር ካላመን ማለት ነው ያስገባል። ሰው እዛ ውስጥ ይከታል። እዛ ውስጥ ይከልታል። ሰው ይፈራል። ይሄ ደግሞ ንብሮን ደግሞ በጥፍ እንዲዜ ያርጋላ ደም በደም ትሆናል። በዚህ ቦታ በድብደባ አላምን ያለ ታራሚ ከአንበሳ ነብርና ጅብ አጠገብ ይታሰርና በፍርሃትና መደናገጥ የተጠየቀውን እንዲያምን፣ ፍርሃት ባይበግረው ደግሞ አራዊቱ እንዲነክሱትና እንዲቧጭሩት በማድረግ ስቃይን ይቀበላል። እዚህ ላልደረሱት ደግሞ ሌላ የማሰቃያ ስፍራዎች አሉ። እነዚህም ከመጸዳጃ ጋር የተገናኙ የፍሳሽ ማጠራቀሚያ ጉድጓዶች ናቸው። ዋና ጉድጓድ ነው። ጥልቀቱን እንግዲህ ያው 5 ሜትር ነው ጥልቀት፣ ግራና ቀኝ 8 ይሆናል። ይሄንን በመሰላል ያስገባሉ። በመሰላል ትገባና መሰላሉን ወደ ውጭ ያወጣሉ። እንግዲህ ሰዎቹን እዚህ ውስጥ ይቀራሉ ማለት ነው። ሰው በዚህ ጥልቅ ጉድጓድ ውስጥ በላዩ ላይ ተዘግቶበት መቀመጡ አልበቃ ብሎ ይላሉ ያነጋገርናቸው የፖሊስ አባላት። ባለበት ጉድጓድ ውስጥ ተናዳፊ እንስሳ ይጨመርበታል። እዛ ውስጥ ሰው 2 እጅ ይዞ እዛ ላይ እንደ ሬዛ ይወረወራል። እዛ ውስጥ እባብ አለ። እዛ እና ራሴ ግብጄ ነበር። እዛ ውስጥ ብዙ ሰው ይሳው ይከታል፣ ይወስራል። ግድም አለ እዛ ይወስራል፣ ይከታል። እዚህ በርሜል አለ። ስምንቁር ታስሮ ማለት ነው። እንደ ሲታስሮ በጭንቅላት ያስገባል። መከራው በዚህ አይቆምም። ታሳሪዎች ጭንቅ ካለበት ጉድጓድ እንዲወጡ ተደርጎ ሌላ ስቃይ ይጠብቃቸዋል። ይሄኛውም ድብደባና ግርፋት ነው ይላሉ የፖሊስ አባላቱ። ሌሊት 8 ሰዓት ሲሆን ሰው ሲተኛ ማለት ነው። ሌሊት 8 ሰዓት በቃ አንዳንድ ሰው ያወጣል፣ እዚህ ጋር ያስገባል። እዚህ አሁን የተሰራ ቦታ ማለት ነው። እዚህ ጋር ያስገባል። አንድ ይቀጠቀጣል። አንድ አሻዋ ነበረ። ሰው ውሃ ውስጥ ያስገብቶ ያወጣልና እዛ ውስጥ ይከታል። ሰውንቱ እንዳለ አሻዋ ትሆናለ። አሻዋ እንዲህ ሰው በቃ እንታ በቱቦ እንደገና ይመታል ብዱላ። ከዚህ ጭካኔ አነስ ያለ የተባለው ሌላ ጭካኔም እንዲህ ነው። በምርመራ ሂደት የተጠረጠሩበትን ወንጀል ያላመኑ ተጠርጣሪዎች ወደ ጉድጓድ ወደ ዱር አራዊትም ከመላካቸው በፊት በመጸዳጃ ቤት ውስጥ ይታሰራሉ። መጸዳጃዎቹም እጅጉን ጠባብ ናቸው። እዚህ ሽንት ቤት ነው። እስረኞቹንም በቅጣት ያስገባሉ ማለት ነው። 3 ሰው ይገባሉ ማለት ነው። ስለዚህ ቁመ ተቀመጠት እንዳታርፍበት ማለት ነው። ቁጭ ብለህ እንዳታርፍበት እንደቆምከው እንደዚህ እንደቆምከው መቆም ብቻ ነው። 8 እና 3 ቁጥር ሌሎቹ በማረሚያ ቤቱ ያሉ የስቃይ ክፍሎች። እነዚህ ክፍሎች ሰው በብዛት የሚታጎርባቸው፣ ሁሉም ታሳሪ የመጀመሪያውን መከራ የሚጋትባቸው ቦታዎች ናቸው። ቅድሚያ ስለ 3 ቁጥር ቤቶቹ በጣም ትናንሽ ናቸው። አንድ ቤት በጣም አነስተኛ ነው። 2 ሜትር ነው። 13 ሰው ያስገባሉ። አስገብቶት ይቆለፋል። እስረኞቹም በላይ ላይ ተደራርቦት እዚህ ጋር እንደዚህ ይተኛሉ። ሰው ልብስ ያውልቃል። መጀመሪያ ሲገባ ማለት ልብስ ጠቅላላ ልብስ እዛ ያውልቃል። ሲሚንቶ ነው። ጨለማ ቤት ነው። ማብራት የለም። እንዳሁን ጠባብ ነው። እዛ ውስጥ እንዳሁን ማቀመጥ አትችልም። እንደዚህ የምትቆመው መቆም ነው አትችልም፣ መቀመጥም አትችልም። እግሩም ያብጣል፣ ይፈንዳል። ሌላው ያስገድዶ ማሳመኛ ስፍራ 8 ቁጥር። እንደ 3 ቁጥር ሁሉ ሰው መቆሚያና መቀመጫ አጥቶ ሰው በሰው ላይ ተደርቦ የሚቆምበት ክፍል ነው ይላል የፖሊስ አባላቱ ምስክርነት። 3ኛ ቤት ይባላል። ተገዶ እንዳያመንበት በእስር ቤቱ ይፈጸም ነበር ያሉትን ሰቆቃ ያጋሩን የፖሊስ አባላት በተለያየ ጊዜ ከክልሉ መንግስት ጋር ባለመስማማታቸው በዚህ ስፍራ ታስረው ግፍና መከራን የተቀበሉ መሆናቸውንም ነግረውናል። የክልሉ ማረሚያ ቤቶች አስተዳደርንም ስፍራው ሰው የጭካኔን ጥግ ያየበት የበደል ቦታ ብሎ ይገልጸዋል። እስር ቤቱ የሚከናወንበት ድርጊቶች
ኢሰባዊት የተለበሰ ድርግት ነው ሲከናወን የነበረው እና የሰው ልጅ ማይታሰበበት ነው እና የሰው መብት የሰው ልጅ መብት ሰባዊ መብት ኢሰባዊ መብት ሁሉም ተገፍቶ ነው ድርግት የተፈጸመው። ይህ ስፍራ አሁን ሙዚየም ሆኗል። ዛሬ ሙዚየም የሆነው ስፍራም የትናንት የሰብአዊ መብት ጥሰት ማስታወሻ እንዲሆን ተከልሏል። ግን ስለ ነገ ጥያቄ አለ። ከዚህ በኋላስ እንደቀደመው ያለ በደል ላለመደገሙ ምን ዋስትና አለ? የሕግ አካላት እና የማረሚያ ቤቶች ስራ ኃላፊነት ያላቸው ተጠያቂነት እንዳለ ነው ምን ነገረው። ተጠያቂነት አለ። ያን ጊዜ ኃላፊነት ነበር፣ ግን ተጠያቂነት አልነበረም። አሁን ኃላፊነት እና ተጠያቂነት ተከትሎ ነው ያለው። በየኃላፊነት ያለው ተጠያቂነቱ አለ እና አሁን ተጠያቂነት ስላለ ነው ሌላ ባለሙያዎች ነው ስራ ላይ አሁን የተመደበበት። በተለምዶ ስሙ ጄል ኡጋዴን በዝምታ ውስጥ ሳለ የትናንትን ሰቆቃ ጮክ ብሎ የሚናገር በደል ዳግም እንዳይደገም የሚመክር የቅርብ ጊዜ የታሪክ መታወሻ ነው።